ምንጊዜም ሚዲያ የዕለቱ ጉዳይ የመጽሐፍ ገበታ የቅዳሜ ወጎች ከአድማጮች መድረክ መስታወትና የተቦርነ እንግዳ ላለፉት 2 ዓመታት የተጓዝንባቸው ዝግጅቶቻችን ናቸው። የሁሉም ኢትዮጵያውያን ድምፅ ለመሆን ሞክረናል። በተቻለ ለመቀጠል ድጋፋችሁ ያሻናል። 7034756309 የዘልና ካሻፕ ድጋፎትን ሀሳብና አስተያየቶትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜል አድራሻችን ሲሆን አባል በመሆኑና በጎፈንድሚ አካውንታችን የቻሉት ሊያግዙ እናመሰግናለን። ምንጊዜም ኢትዮጵያ። ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች። የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለ ማርያም በየሳምንቱ በማህበራዊ ትስስር ገጹ ከሚያቀርበው መልእክተ ቅዳሜ የዛሬውን አቀርብላችኋለሁ። ሐሳብን የመፍራት ህመም ወይም አሎዶክሶፎቢያ ያበላሸውን የውይይት ባህላችንን መልሰን ማረቅ በሚል ርዕስ የተጻፈ ነው። ሪዮት ዓለሙ ነኝ፣ እንድትከታተሉ እጋብዛለሁ። በዛሬው መልእክተ ቅዳሜ በመፍትሄ ሐሳብነት የማቀርበው አጭር ጽሑፍ የሚያተኩረው በማህበረሰባችን ውስጥ ስር ስለሰደደው ነገር ግን ምንም አይነት ትኩረት ያላገኘውን ሐሳብን የመፍራት ስነ ልቦናዊ ህመም ወይም በእንግሊዘኛው አሎዶክሶፎቢያ ፊር ኦፍ ኦፒኒየንስ ምን ያህል የማህበረሰባችንን የውይይትና በጥቅሉም የፖለቲካ ባህላችንን እንዳወከው በመዳሰስ እንዴት ከዚህ ችግር እንደ ማህበረሰብ ልንወጣ እንደምንችል መፍትሄዎችን ለመጠቆም ነው። በመጀመሪያ ስለ ሐሳብን የመፍራት ስነ ልቦናዊ መታወክ ወይም አሎዶክሶፎቢያ ፊር ኦፍ ኦፒኒየንስ ጥቂት ልበል። ይህ የተለየ ሐሳብን የመፍራት ህመም አንዳንድ ግለሰቦችን የሚያጠቃና የአእምሮ ጭንቀትንም የሚያስከትል ችግር ሲሆን፣ በአንዳንድ አካባቢዎች ደግሞ ማህበረሰባዊ ወይም አገራዊ ገጽታ ይዞ ታዩታላችሁ። በተለይም የፖለቲካ ልሂቃን፣ ምሁራንና የአገር መሪዎች በዚህ የተለየ ሐሳብን የመፍራት ህመም ተጠቂዎች በሚሆኑበት ስፍራ ህመሙን በቀላሉ ወደ ማህበረሰብ ውስጥ የማስረጽ እድልና አቅሙ ስላላቸው የሌሎች ሰዎችን በተለይም ተቃራኒ የሆኑ አስተሳሰቦችን ለማፈን የሚወስዷቸው ጭካኔ የተሞላባቸው እርምጃዎች እያደር ህመሙ በማህበረሰብ ውስጥ በቀላሉ እንዲሰራጭና እያንዳንዱ ሰው ሐሳቡን ከመግለጹ በፊት ሊከተል የሚችለውን አደጋ በማሰላሰል ሐሳቡን ከመግለጽ እንዲቆጠብ ያደርገዋል። እየቆየም እሱም የሌሎች ሰዎችን ሐሳብ ለመስማት ነፃነቱን እያጣ ፍርሃት ወይም ጭንቀት ውስጥ ስለሚገባ ከመናገር ብቻ ሳይሆን የሚቆጠበው ሌሎች ሐሳባቸውን በነፃነት እንዳይገልጹም አቅሙ በፈቀደው ሁሉ ጫና ያደርሳል። የስነ አእምሮ ምሁራን ሐሳብን የመፍራት ህመምን ወይም አሎዶክሶፎቢያን እንደሚከተለው ይተረጉሙታል። It is a specific phobia characterized by an intense and irrational phobia or fear of opinions. በዚህ ችግር የሚጠጉ ሰዎች በበዙበት ማህበረሰብ ውስጥ ሰዎች ከሐሳብ መድረክ ተጋላጭነት ራሳቸውን ያሸሻሉ። ጭንቀት ውስጥ በመግባት አዲስ ሐሳቦቻቸውን ከማካፈልም ሆነ የሌሎችን ሐሳብ ላለመስማት ይቆጠባሉ። የመርበትበትና ከቁጥጥር ውጭ የሆነ የመሸበር ስሜት ይገጥማቸዋል። ይህ ችግር እየተንሰራፋና ብዙ ሰዎችን እያጠቃ ሲመጣም ከባቢያዊ የሆነ ባህሪ ይዛል። አንድ ማህበረሰብ እንደኛ በታመቀና ሐሳብን በሚፈራበት የፖለቲካ ውድ ውስጥ ለረጅም ጊዜ ለመቆየት ሲገደድና ከሁኔታው ጋር ሲላመድ ችግሩ የአካባቢው ባህል የመሆንና የመሆን ቅቡልነትን ይዛል። ወደ ሀገራችን ተጨባጭ ሁኔታ ስንመጣ እንደ ኢትዮጵያ ሐሳብን የመፍራት ችግር እንደ ባህል የደነደነበት ሀገርና ማህበረሰብ በቀረው ዓለም ያለ አይመስለኝም። ከብዙ የዓለማችን ሰዎች ጋር በተለያዩ አጋጣሚዎች ለመገናኘት እድል ነበረኝ። ነገር ግን ሐሳቡን በነፃነት ለመግለጽም ሆነ የተለዩና የሰሉ ሐሳቦችን በነፃነት ሰምቶ ሐሳቡን ለማጋራት እንደኛ እንደ ኢትዮጵያውያን የሚቸገርና የሚፈራ የሌላ ሀገር ሰው ብዙም አላጋጠመኝም። አዎ፣ እጅግ በደነደነ የፊር ኦፍ ኦፒኒየንስ ባህል ውስጥ ተጸንሰን ተወልደን ተምረን አድገን ጎልምሰን ቤተሰብ መስርተን ይህንኑ የፍርሃት ቆፈናችንን ለልጆቻችን አውርሰንና አርጅተን የምናልፍ እኛ ኢትዮጵያውያን ይህን ህመማችንን በቅጡ የመረመር ነው አይመስለኝም። ኢትዮጵያ ውስጥ አሎዶክሶፎቢያ ወይም ፊር ኦፍ ኦፒኒየንስ በዚህ ደረጃ ደንድኖ ባህል እንዲሆን ያደረጉ በርካታ ምክንያቶችን መዘርዘር ይቻላል። በዋነኝነት ተጠቃሽ የሆነው ግን ከዚሁ ህመም የሚመነጨው የአፈና አገዛዝ ስርዓቶች መፈራረቅ ነው። የፖለቲካ ውዳችን በፍርሃት የታመቀና ሐሳብን በሚፈሩ ፖለቲከኞች የተሞላ ሆኖ ከቆየ ቢያንስ 60ና 70 ዓመታትን አስቆጥሯል። ይህ ደግሞ የአንድ ትውልድ ሙሉ እድሜ ሲሆን በስሩ ቢያንስ 3 ትውልዶችን አሸጋግሯል። በዚህ ዘመን ውስጥ በሀገር ደረጃ ጎልተው የወጡ የሐሳብ ልዩነቶች የተቋጩት እጅግ ደም አፋሳሽ በሆኑና ማህበረሰቡን ሽብር ውስጥ የከተቱ አስፈሪ ግጭቶች ነው።
አሎዶክሶፎቢያ ወይም ፊሮፎፒኔንስ ባህል በሆነበት ስፍራ ሁሉ በሀሳብ ልዩነት የሚጀመሩ የፖለቲካ መካረሮች ቶሎ ወደ ጡንቻ ፖለቲካ ነው የሚሸጋገሩት። ኢትዮጵያም ውስጥ የሆነው ይኸው ነው። ሆዴ ባሰውም ሆነ ሆድ አስባሹ ፖለቲከኛ ሁሌም ልዩነታቸውን የሚፈቱት በውይይት፣ በክርክር፣ ጥናት ላይ በተመሰረቱ ሀሳቦች ዙሪያ በሚደረጉ ምክክሮች ሳይሆን በጡንቻና በነፍጥ ብቻ ነው። ለኢትዮጵያ ፖለቲከኞች ከሀሳብ መድረክ ይልቅ ጫካና ጠመንጃ ይቀርቧቸዋል። ፖለቲከኞቻችንም ከሀሳብ ሳይሆን ከብሶት ስለሚወለዱ ተረጋግተው ማሰብን፣ አዲስ የፖለቲካ አይዲዮሎጂ ማመንጨትን፣ ተቀናቃኛቸውን በሀሳብ ማሸነፍን፣ የሌሎችን ሀሳብም ለመስማት መድፈርን ለመለማመድ ጊዜ ሳያጠፉ ነፍጥ አንግቦ መሸፈትን፣ ተቀናቃኛቸውን በኃይል ማስወገድን፣ በተቀናቃኛቸው መቃብር ላይ ካልቆሙ እንቅልፍ የማይተኙ መሆናቸውን ካሳለፍናቸው ታሪኮች መታዘብ ይቻላል። በቀዳማዊ ኃይለሥላሴ መቃብር ላይ የተማሪዎች ንቅናቄ ወይም ኢህአፓ፣ መኢሶን፣ ደርግ፣ ወያኔ፣ ሻቢያ፣ ኦነግ ወዘተ፣ በደርግ መቃብር ላይ ወያኔ፣ በወያኔ መቃብር ላይ ብልጽግና እያልን ዛሬ የምንገኝበት ምስቅልቅልና አስፈሪ ሁኔታ ውስጥ የገባ ነው። ፖለቲካችን ስልጡን ከሆነው የሀሳብ ፖለቲካ ይልቅ ሀሳብ የሚፈራበት በሽታ ምርኮኛ ስለሆነ ነው። ኢትዮጵያ ውስጥ ፖለቲከኞቻችን ብቻ ሳይሆኑ ምሁራን ሳይቀር የአሎዶክሶፎቢያ ተጠቂዎች መሆናቸው የሀገሪቱ ፖለቲካ ዲሞክራሲያዊ ባህልን እንዳይላበስ አድርጎታል። የምሁራኖች በዚህ በሽታ መታወክና በፍርሃት ቆፈን መሸበብ ተመራማሪና አዲስ ሀሳብ አፍላቂ ከመሆን ይልቅ ጥራዝ ነጠቅና የሌሎችን እውቀትና ፈጠራ አነብናቢ እንዲሆኑ አድርጓቸዋል። ወደ አደባባይ ብቅ ሲሉም በየንግግራቸው እከሌ እንዳለው እያሉ በጥቅስ የተሞላ ነገር ግን የራስ ሀሳብ አልባ ትንታኔያቸውን ይዘው ሲኮፈሱ ማየት የተለመደ ነው። ምሁራኖቻችን የሀሳብ ክርክር፣ ሙግትና ውይይቶችን አጥብቀው ስለሚፈሩ ወደ ሚዲያ ወይም ህዝባዊ መድረክ ላይ ጎራ ሲሉ እንኳ ከነሱ የተለየ አመለካከት ካለው ሰው ጋር የማይፋጠጡ መሆናቸውን በደንብ ካረጋገጡ በኋላ ነው። መገናኛ ብዙሃን መድረኮቻችንንም ካያችሁ ሁሌም ተመሳሳይ አስተሳሰብ ያላቸውን ሰዎችን ነው ይዘው የሚቀርቡት። አንድ ሀሳብ ይዘው እሱኑ ሲጨምቁና ሲያሰጡ ይውላሉ። ልክ በአንድ ሙቀጫ እፍኝ ገብስ ይዞ ለሁለት እንደ መውቀጥ ነው። ኢትዮጵያ ውስጥ ትንሽም ቢሆን የሀሳብ ልዩነት ያላቸው ልሂቃን መድረክ ላይ ወጥተው ሲከራከሩ የምናየው የምርጫ ሰሞን ነው። እሱም በስድብና በመነቃቀፍ የተሞላ ውይይት በመሆኑ የጠራ የሀሳብ ሙግት አይቼ አላውቅም። ትንሽም ቢሆን በምርጫ 97 ወቅት ቅንጅቶች የሞከሩ ቢሆንም ከአገዛዙ በኩል የነበረው ግብረ ምላሽ ስድብና ማናናቅ ስለነበር ወደ ሰከነና ስልጡን የሀሳብ መድረክ አላደገም ነበር። የአገር መሪዎችም እንዲሁ የዚህ በሽታ ተጠቂዎች በመሆናቸው ብዙውን ጊዜ ሙግት ያለባቸውን መድረኮች አጥብቀው ይሸሻሉ። ደፋር የሚባሉትና ሀሳባቸውን በደንብ ይገልጻሉ የሚባሉት መለስ ዜናዊ እንኳ በምርጫ 97 ከተቃዋሚዎች ጋር አብሬ አልቀርብም ብለው የምርጫ ሀሳባቸውን ለብቻቸው ነው መድረክ ተዘጋጅቶላቸው ለፍልፈው የወረዱት። በእሳቸው እግር የተተኩት ኃይለማርያም ደሳለኝም ሆኑ የዛሬው ጠቅላይ ሚኒስትር አብይ የዚሁ በሽታ ተጠቂዎች በመሆናቸው ብቻቸውን የሚዘባርቁበት መድረክ እንጂ ሙግት ያለበትን ቦታ አይደፍሩም። ባሳለፍናቸው 6 ዓመታት ውስጥ ጠቅላይ ሚኒስትር አብይ አንድም ጊዜ ሞጋች ከሆነ ጋዜጠኛ ፊት ለፊት ቀርበው የማናያቸው፣ እጅግ ወሳኝ በሆኑ ሀገራዊ ጉዳዮች ላይ ከጋዜጠኞች ጋር ውይይት የማያደርጉት፣ ከተፎካካሪ ፖለቲከኞችም ሆነ ከህዝብ ጋር መድረክ ላይ ሲቀርቡ የመድረኩን አደረጃጀት ያያችሁ እንደሆነ እሳቸው በሀሳብ የበቁና የነቁ ሆነው አንድ እንደ ቁጥ በተሰራ ከፍ ያለ መድረክ ላይ ብቻቸውን ቁጭ ብለው ሌሎችን አርቀው ቁልቁል እየተመለከቱ ውይይት የሚመስል መድረክ ላይ የሚከሰቱት ከዚሁ አሎዶክሶፎቢያ ህመማቸው ጋር በተያያዘ በአካል ብቻ ሳይሆን በሀሳብም እንራራቃለን እኔን አድምጡ ከሚል እሳቤ ስለመሆኑ በውይይታቸው ከተነሱ ብዙ ሀሳቦች እየመዘዝኩ ማሳየት እችላለሁ። ለማንኛውም ወደ መፍትሄ ሀሳቤ ስመጣ በማህበረሰባችን ውስጥ ስር የሰደደውና የደነደነ ባህል እስከ መሆን የደረሰው ሀሳብን የመፍራት በሽታ ሊታከም የሚችልባቸው እድሎች ቢኖሩም ረጅም ጊዜ የሚወስድ መሆኑንም ለመጠቆም ወዳለው የመፍትሄ ሀሳቦቼ የወደፊቷን ኢትዮጵያና ቀጣዩን ትውልድ ቢታደጉ ከሚል እምነትም የመነጨ በመሆኑ አንዳንድ የመፍትሄ ሀሳቦችን ልጠቁም። አንደኛ፣ ልጆቻችንን የዚህ በሽታ ተጠቂዎች ሆነው እንዳያድጉ ማድረግ። የነገዋን ኢትዮጵያ እንደመታደግ አድርጌ ስለምቆጥረው ወላጆች ከልጆቻቸው ጋር በሀሳብ መከራከርን፣ ልጆቻቸው በነፃነትና በጨዋነት ሀሳባቸውን መግለጽ እንዲችሉ ማስተማርን፣ የልጆቻቸውን ሀሳብ ማዳመጥና የራሳቸውንም ሀሳብ ልጆቻቸው ላይ በኃይል ከመጫን ይልቅ በውይይት በማሳመን እንዲቀበሉ በማድረግ ልጆች ሀሳባቸውን ለመግለጽም ሆነ አዲስና የተሻለ ሀሳብን አድምጠውና መርምረው ለመቀበል የሚያስችል ድፍረት እንዲኖራቸው ማድረግ አንዱ ዘለቄታዊ መፍትሄ ነው።
ሁለተኛ ትምህርት ቤቶች ከፍተኛ ተቋማትን ጨምሮ እጅግ አስፈሪ በሚመስሉና አገራዊ በሆኑ የጋራ ጉዳዮች ላይ ተማሪዎች በፍጹም ነጻነት ውይይት እንዲያደርጉ እርስ በርስ እንዲከራከሩና እንዲሟገቱ ምስለ ምርጫ ክርክር እንዲያደርጉና ሐሳባቸውን በነጻነት ሊገልጹ የሚችሉባቸውን መድረኮች ማመቻቸት ይኖርባቸዋል። ኢትዮጵያ ውስጥ ስር የሰደደው አፈናና አሎዶክሶፎቢያ በሽታ ካጠፋቸው ነገሮች አንዱ አካዳሚክ ፍሪደም ነው። ሶስተኛ መገናኛ ብዙሃን በተለይ የግል ሚዲያዎች አንጻራዊ የሆነ ነጻነት አላቸው ብዬ ስለማምን በተለያዩ ሐሳቦች ላይ ምሁራንን ሲያቀርቡ ሁለትና ሶስት አንድ አይነት አመለካከቶችን የሚያራምዱ ምሁራንን ጋብዘው አሰልችና የተደጋገመ ተደጋጋፊ ሐሳብ ብቻ የሚንጸባረቅበት የውይይት መድረክ ይዘው ለሕዝብ ከሚቀርቡ ውይይት በሚካሄድበት አጀንዳ ዙሪያ በቂ ምርምር ያደረጉ ተፎካካሪ ወይም ተገዳዳሪ የሐሳብ መስመር ላይ የቆሙና የሚፋጩ ሐሳቦች ያሏቸውን ሰዎች ይዘው ቀርበው ክርክር ያለበት ውይይቶችን ቢያካሂዱ ከሐሳብ ፍጭቶቹ ከሚገኘው እውቀትና መረጃ ባላነሰ በማህበረሰብ ውስጥ ስር የሰደደውን ሐሳብን እንደ ጦር የመፍራት አሎዶክሶፎቢያ በሽታ በሂደት እንዲቀረፍ ማድረግ ይችላሉ። አራተኛ ፖለቲከኞቻችን እጅግ በተበላሸ የፖለቲካ ባህልና አውድ ውስጥ አልፈው የመጡ በመሆናቸው ብዙውን ጊዜ ሐሳባቸውን ህዝብ ላይ ሊጭኑ ወገባቸውን ታጥቀው ስለሚመጡ የሐሳብ ልዩነቶችን የሚያስተናግዱበት ትዕግስትም ሆነ ጊዜ የላቸውም። ይህ ችግር በሁሉም የፖለቲካ ቡድኖችና አደረጃጀቶች ውስጥ የሚታይ የጋራ በሽታችን በመሆኑ የሐሳብ ልዩነቶች ሲፈጠሩ የሚቀናን አንጃ መፍጠር፣ መገፋፋት፣ ማግለል፣ ቶሎ ብሎ ጎራ ለይቶ መሰነጣጠቅና አንዱ ፓርቲ ወደ አራትና አምስት ክፍልፋይ ፓርቲዎች ሲቀየር ነው የምናየው። የዛሬ 20 ዓመት ግድም ተሰባስበው ከ10 የማይበልጡ የፖለቲካ ፓርቲዎች ከ100 በላይ የደረሱት በዚሁ ችግራችን ምክንያት ነው። ቅንጅት ሲፈርስ ወደ ስንት ፓርቲነት እንደተፈረካከሰ ማየት በቂ ነው። ፖለቲከኞች ከአንጃና ጠመንጃ ስልት ይልቅ አታካች ቢሆንም እንኳ ወደ ውይይት፣ ክርክርና የሐሳብ ሙግት ለማሳመን መጣርና የሚያሳምን ሐሳብ ሲመጣ የመቀበል ባህል ራሳቸውን ካላሸጋገሩ ኢትዮጵያ ውስጥ ጠንካራ የሆነ የፖለቲካ አደረጃጀት መፍጠርም ሆነ ዲሞክራሲያዊ ባህልን ማሳደግ ህልም ሆኖ ይቀራል። አምስተኛ በብዙ ዓለማት በማህበረሰብ ውስጥ የሐሳብ ልዩነቶችን አቻችሎ የሚቀጥል ስልጡን የፖለቲካ ባህል በመፍጠር ረገድ ቁልፍ ሚና የሚጫወቱት የሲቪክ ማህበራት ናቸው። የሲቪክ ማህበራት በአንድ ማህበረሰብ ውስጥ አሎዶክሶፎቢያ እንዳይፈጠርም ሆነ ከተፈጠረ በኋላ ቶሎ በማከም ረገድ ወሳኙን ሚና የሚጫወቱት እነሱ ናቸው። በኢትዮጵያ ግን በተቃራኒው የሲቪክ ማህበሩ ራሱ የዚህ ህመም ተጠቂ በመሆኑ በፍርሃት ቆፈን የተሸበበ ነፃ ሀሳቦችን፣ ነፃ የውይይት መድረኮችን የማይፈጥርና የማያበረታታና ተሽኮርማሚ በመሆኑ አገሪቱን ከግጭት ሊታደግና የውይይት ባህል በአገሪቱ ውስጥ እንዲሰፋ ማድረግ አልቻለም። አብዛኛው የሲቪክ ማህበረሰብ የአገዛዙን በትር፣ የፖለቲከኞችን የሰላ ነቀፌታና የማህበረሰቡን ጫና የሚፈራ በመሆኑ ነፃ የውይይት መድረኮችን ለመፍጠርም ሆነ አዳዲስ ሀሳቦችን ለማበረታታት ይፈራል። ይህ ቁልፍ ሚና መጫወት የሚችል የማህበረሰብ ክፍል ከያዘው የፍርሃት ቆፈን ተላቆ በአገሪቱ ወሳኝና ቁልፍ ችግሮች ዙሪያ ነፃ ውይይቶችን እያካሄደ ክርክርና ሙግት እንዲካሄድ የሚያስችል የፖለቲካ ባህል መፍጠር ካልቻለ ከጠቀሜታው ይልቅ ጉዳቱ ይበረታል። ለዛሬ ሀሳቤን በዚሁ ልቋጭ። ይህ ርዕስ ብዙ የሚያጽፍና ሰፊ በመሆኑ ወደፊት እመለስበታለሁ። ለጊዜው በእነዚህ ሀሳቦች ዙሪያ እንድንወያይባቸው እጋብዛችኋለሁ። መልካም ቅዳሜ ይለናል ያሬድ። እኔም ያሬድን እያመሰገንኩ እሰናበታችኋለሁ። ሰላም ሁኑ።